ሰላም እንዴት ናችሁ? ውድ አብረን ደግ ዩቲዩብ ቻናል ተከታታዮች ዛሬ እንደተለመደው ለእናንተ ለዩቲዩበሮችም ሆነ ኤኒ አዘር ፎቶሾፕ ለምትጠቀሙ ነው። በዋነኛነት ለዩቲዩብ ተምኔል እንዴት አድርገን እናዘጋጃለን ወይም ከቨር ማለት ነው። ለቪዲዮአችን ከቨር በአዶቤ ፎቶሾፕ እንዴት እንሰራለን? በጣም ቀላል ነው። ሌሎቻችሁ በስልክ አፕሊኬሽን በማውረድ ምናምን ትላላችሁና ፎቶሾፕ ካላችሁ በቀላሉ እንዴት መስራት እንደምትችሉ ነው የማሳያችሁ። ለዩቲዩብ ቻናሌ አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ወደ እንትኑ ወስዳችሁ አሁን አፕሊኬሽኑ ይሄ ነው፣ አዶቤ ፎቶሾፕ C6 ይባላል። እና ዳውንሎድ ያደረኳትን የጂሜል አይከን አስገባለሁ። እናንተ ለማንኛውም እንትን በመትፈልጉት ነገር መጀመሪያም ታዘጋጇቸው ፎቶዎች ይኖራሉ ማለት ነው። እነሱን መጀመሪያ ኢምፖርት ታደርጋላችሁ ማለት ነው። እና አሁን ኢምፖርት ላደርግ ነው። ፋይል ላይ ገብቼ ፋይል ላይ ገብቼ ኦፕን ልበልና ያዘጋጀሁትን አይካን አለ እሱን አስገብቼ እንዴት ይሄ ለምሳሌ ጂሜል አይከን አለ በሱ ነው ልሰራ ያሰብኩት። ጂሜል አይከንን በዚህ መልኩ አመጣሁ። እዚሽ ጋር የምታዩት ባክግራውንድ ሎክ ነች። ይችን ደብል ክሊክ አድርገን ኦኬ እንላለን። እሱን ካስወጣን በኋላ ኒው እንከፍታለን። ኒው ፍሬም ማለት ነው። ወይም ኮንትሮል ኤን ተጭነንም ኒው መክፈት እንችላለን። እኔ ኒው ብዬ ክሊክ አልኩት። ዜን እዚህ ጋር ዋይድ ቢሆን ችግር የለውም። ሴንቲሜትር በሴንቲሜትር ነው። ኦኬ አልኩት። ዜን እዚህ ጋር አሁንም ባክግራውንድ ሙዚክ ጋር አንሎክ እናደርጋለን። ደብል ክሊክ አድርገን ኦኬ እንላለን። አሁን ዋናው እዚህ ጋር መከታተል ያለባችሁ ለዩቲዩብ ለተምኔሉ ቨርሽን ወይም ለተምኔሉ ሳይዙ እኩል የሚሆነው እዚህ ጋር ክሮፕ የምትላለች በሌፍት ሳይድ አይከኑ ላይ ማለት ነው። ቱልባር ይባላል። እዚህ ጋር ክሊክ እናደርጋለን እና እዚህ ጋር ክሊክ አድርጋችሁ እዚህ ላይ ብዙ አማራጮች አሉና ለዩቲዩብ ተምኔል 16:9 ነው እዚህ ጋር የምታዩት ማለት ነው። እኛ ክሮፕ ስናደርግ ምናምን ወደ ላይ ሊወጣ ሊገባ አይችልም ማለት ነው። ስለዚህ 16:9 ላይ እዚህ ጋር ክሊክ አድርገን በዚህ መልኩ ክሮፕ እናደርጋለን ማለት ነው። እዚህ ላይ አሁን ደብል ክሊክ አደርጋለሁ። ዜን ክሮፕ ተደረገ። ይሄ ለዩቲዩብ ተምኔል በትክክል ሄዶ የሚገባልን ነው ማለት ነው። ስለዚህ ይሄን ከመረጥን በኋላ ምን እናደርጋለን? አይካናችንን ድራግ አድርገን ሴሌክት አድርገን ወስዳለን ማለት ነው። ስለዚህ በሴሌክሽን ቱል ይሄ ነጩ እንዳይገባብኝ ይሄ በመሃል ያለው በሴሌክሽን ቱል እዚህ ጋር ቱል ባሯ ላይ እቺን ክሊክ አደርግና እነዚህ ከለሮችን ብቻ ሴሌክት አደርጋለሁ። ክሊክ እያደረግን እቺን እንመርጣለን። እቺን ከመረጥን በኋላ እቺኛዋን አይከን ክሊክ እናደርጋለን። የከርሰር ምልክት ያለባት ሙቭ ቱል ትባላለች። እሷን ክሊክ እናደርግና እቺን እናነሳለን። እያያችኋት ነው አይደል እንዴት እንደተነሳች። ስለዚህ እቺን ወስደን እዚህ ድራግ አድርገን እዚህ ጋር እናስቀምጣለን። ከዛ በኋላ ይሄን ማሳደግ እንችላለን። ይሄ እንደዚህ ካስቀመጥን በኋላ ቴክስት እናስገባ። እዚህ ጋር ቴክስት ምትላለች ቴክስት ዜና አሁን ልጻፍበት ብሎክ አንዋንትድ ጂሜል ኢሜል ልበለው። ስለዚህ ባክግራውንዱን ይሄን እንደፈለግን መቀየር እንችላለን። እኔ ለምሳሌ እዚህ ጋር ግራዲያንት ምትላለች እዚህ ጋር ክሊክ አድርግና እዚህ ጋር ብዙ ጊዜ የምጠቀማታለች እቺን ከለር ነው ብዙ ጊዜ የምጠቀመው። ስለዚህ እቺ እንደዚህ አድርገን ስንለቃት ራሱ ከለር ይሰጥልና ማለት ነው። ይሄን ከሰጠን በኋላ ለቴክስቱ እንትን እንሰጣለን። ስትሮክ ምናምን ብንሰጠው የተመረጠ ይሆናል። እዚህ ጋር ክሊክ እናደርግና ቴክስቱ ላይ ኤፌክስ ምትላለች እዚህ ጋር ከለር ኦቨርሌይ እንገባለን። ከለሩን አለመቀየር እንችላለን፣ መቀየርም እንችላለን። እኔ ግን እስኪ ምን ይሻላል ስትሮክ ልስጠው። ቀይ በቢጫ ቴክስቱን ነጭ ባደርገው የተሻለ ይሆናል ብዬ አስባለሁ። ቴክስቱን እዚህ ጋር መጣና እቺን ክሊክ ሳደርገው ቴክስቱ ነጭ ሆነልኝ። ዜን ስትሮኩን ምን ብናደርገው የተሻለ ይሆናል? እስኪ ቀይም ቪዚብል የሆነ ነገር ብናደርገው አሪፍ ነው። እንደዚህ ያደረግን የተሻለ ነገር ከእንትናችሁ ጋር የሚሄድ ብታደርጉት አሪፍ ነው። እስኪ ስትሮኩን ልቀይረው። ስትሮኩን ነጭ ላድርገው። ናይስ የኛው ይሻላል ብዬ አስባለሁ። ዜን ይሄን ምን እናደርጋለን? ሴቭ። አሁን እንደነገርኳችሁ ይሄ ሴቭ የሆነ ነው በቃ። ስለዚህ
ይሄን ሴቭ ማን ነው ይሄ ለዩቲዩብ ተምኔል እኩል ነው በቃ አይቆረጥም ምን አይልም ለምን 16:9 ነው እዚህ ጋር ክሮፕ ላይ ክሊክ ስናደርግ እዚህ ጋር 16 ነው እዚህ ጋር 9 ነው 16:9 ማለት ለዩቲዩብ ቪዲዮ ተምኔል ፊክስድ ይሆን ነው ሰርች ብታደርጉትም ሬሾውን እንደዚህ ነው የሚያስቀምጥላችሁ ማለት ነው ጉግል ላይ ስለዚህ በዚህ መልኩ እንትን ካልን በኋላ ሴቭ እንላለን እናስቀምጣለን የሆነ ቦታ ላይ እዚህ ጋር ሴቭ አስንል jpg እንላለን jpg ካልን በኋላ እዚህ ጋር ስም ሰተን ሴቭ ማለት ነው ዜን በዚህ መልኩ ጨርሰና ማለት ነው ስለዚህ አፕሎድ ስናደርግ እቺን ሴቭ ያደረግናትን ኢሜጅ ወስደን ተምኔል ማድረግ እንችላለን ማለት ነው ስለዚህ የዛሬው ቱቶሪያል ከዚህ ያበቃል ለቀጣይ በሌላ ቱቶሪያል እንገናኛለን ስለተከታተላችሁኝ ከልብ አመሰግናለሁ ይመቻችሁ ቻው